ምንም እረፍት አይሰጠኝም። በኩላሊቴን ቱቦ ገባ። ምንም ነገር ያው ነው። በቃ ፈሳሽ ፈሰኝ፣ በጣም ደም ፈሰኝ። ደም በቃ ይፈሰኝ በጣም በቃ ምንም እረፍት ተስፋ ጊዜ አይሰጠኝ ጊዜ አይሰጠኝ። ቱቦ የተደፈነ ሁሉ ነገር ቀሰውነቴ የለም ዜሮ። በፊት ትንሽ ትንሽ በላለው አሁን ዘጋኝ። በፊት ትንሽ አንድ ሁለት ጉርሻ ቀምሳለሁ፣ አሁን ምንም ነገር በቃ አይወርድኝም። ከለከለ አሁን የቱ ጋ ነው በይበልጥ የሚሰማሽ? የሽንት ቱቦ ጋ ነው ማጸኛ ፊንጢጣይ። እኔ ከባድ በሽታዬ ከባድ ከባድ ሲጀምረኝ ከማጸኔ ነው። ማጸኔ ነው ማጸኔ ነው። እሳት ነው ደንዝዟል። ስሜ ትዕግስት ግርማ እባላለሁ። እንደ ጉርብትና ክል ሽብሬ በጣም ችግር አለባት። በጣም ነው የሚያማት። በጣም ከባድ ችግር። አሁን ይብስ ያውም እሷ ሁሉም ተናግረዋለች። የእነሱ መድረስ ነው አሁን ለሽብሬ ጥሩ ደረጃ ላይ ያለች የምለው እንጂ ልጆቿ አንድ ልጆቹ ያሳዝናሉ። አንዱ ልጇም እንዲህ ጠፍቷል። እኛም እኔም በበኩሌ ሞክር ያለው አልተሳካልንም ልጁን ፍለጋ። ሁለተኛ ነገር እሷ በጣም አሁን ደም ነው የሚፈሳት። በጣም ደም ነው የሚፈሳት። እኔ እንጃ እግዚአብሔር ለታምር ወይ ሊያድናት ሊሆን ይችላል፣ ሊያስተምራት ሊሆን ይችላል፣ ለእኛም ሊያስተምረን ይችላል። እና ደም ነው የሚፈሳት። ሶስት ነገር ነው የተሰካው፣ ላዩ ላይ ደም ነው። ለውጭ ታዩታላችሁ ሁሉ ነገር ይሄ ልጅ ነው የሚያጥበው። እኔ እንጃ እንዴት ብዬ ንገርሽ። የሚበላ ከምግብ አቅም እግዚአብሔር ይስጣቸው እነሱም ጎረቤት። እኔ ከአቅሜ ልጅ አለኝ ለልጆች ስል ያለኝን ትንሽ መሆን አጉርሳት አለው። በአቅም ሳይ ሰራተኛ ያልተቀጠረ ሰዓት ቡና ፈላላት አለሁ እንዲህ ቀላት እያልኩኝ እንጂ በአንድ ቤቱ ካልጸዳ ምን ካላለ አንድ ሽታ አለ ገብቷል። ለእሷም ጥሩ አይደለም፣ ለልጆቹም ጥሩ አይደለም። ሁለተኛ ነገር ቤቱ ውስጥ አሁን ባዶ ነች፣ ምንም ነገር የላትም። እርዳታ ግዴታ ያስፈልጋታል። አንድ ለልጆቹም፣ ልጆቹ አሁን ጭንቅላታቸው ጥሩ አይደለም። ሁለቱ ጥሩ ሁኔታ ላይ አይደሉም። አሁን ዝም ብሎ ትምህርት ቤት እነሱ ላስገቡ እንጂ እርግጠኛ ነኝ እንጃ ጥሩ አይደለም። ጥሩ ነገር አያስቡም ጭንቅላታቸው። በቃ ያለባቸው ያለው እናታቸው ላይ ነው። በዚህ በትንሽነት እድሜያቸው ፈተና ላይ ናያቸው ያሉት። እንኳን እነሱ በእኔ እድሜ እንኳን እናቴ እንዲሁና ባይ ብዙ ፈተና እንትን ላለሁ እችለዋለሁ፣ እኔስ እነሱ ግን አይችሉት፣ ይከብዳል። እሷ ስቀውያ በቃ ሆኖ የምትለው የሚፈሳት ደም ብታይ በጣም ከባድ ነው። በጣም እኛ እንኳን የራሳችን ነገር ሲፈስል ለሶስት ቀን እንኳን አራት ቀን ሲበዛብን እንዴት እንደሚያምር የእሷን ብታይ አንድ ቀን ውለሽ ታለቅሻለሽ። በጣም ታዝኛለሽ። የኢትዮጵያ ሕዝብ ደግሞ ደግ ነው፣ የዋ ነው፣ ረጂ ነው፣ ለማንም የሚተርፍ ነው። የኢትዮጵያ ሕዝብ ይርዳት ያቅማቸውን ያህል ይሄ ነው ያህል ብሎ ይርዳት። የኢትዮጵያ ማሽ እሷ ሁሉም ተናግሯለች። በቃ እኔ ብዙውንም መናገራት ሁሉም ለልጆቹ እግዚአብሔር መሀሪ ነው ይምራል እኮ እምነቴ ላይ ይቀቧታል፣ ሚላታል፣ ሁሉ ነገር ያደርጉላታል። እነሱ እድሜ ለነሱ ሁሉ ነገር ያደርጉላታል። ግን እግዚአብሔር መሀሪ ስለሆነ ሊያስተምራትም ሊሆን ይችላል። ያድናል እኮ ዶክተር ትሞች ያለሽ ብልሽ እኮ ትድኛለሽ። ጥቁር አንበሳ እሷ ነገር አትምጣ እዛ ቤት እንዳትመጣብን ያሉት እንዳታመጡ ብን እሷን ፋይል አንፈልግም ነው ያሉት። አምፑላንስ ራሱ መጥቶ እንዳትመጣብን አልፈልግ እሷን ሴትዮ እንዳትልኩብን ነው ያሉት። ቅ እነሱ ግን ስላሉ መድኃኒዓለም እነሱንም ይስጣቸው። ለአንድ ወር ተሰጣት በልመና ለመነው መድኃኒት። በቃ ይዛኔ ልትሞትብን ሆነ። እንትኑ ሞቷል፣ ይሄ የኩላሊቷ። እሱን አስተካክለው ላት መድኃኒት ተቀብለው ሁሉ ነገር አድርገው አሁንም ያለችው በእነሱ እርዳታ ነው። እና እኔም ያቅሜን አያስችለኝም፣ ሩጬ መጥቻታለሁ። የሆነ ከሰላቅጥ አጥሚት ሰርቶ ነው የሆነ ነገር ሰርቶ ነው ብዙ ነገር ገንፎ ይሰራላታል፣ አጥሚት ይሰራል። ይሄ ትንሽ ልጅ ንገርሽ የማይሰራላት ነገር የለም። አሁን እግዚአብሔር ይመስገን እነሱ ሰራተኛ ተመላላሽ ቀጠሩላት። ሰራርታ ቤት ጠራርጋ ትሄዳለች። ዛሬ መታለች፣ ነገ ታርፋለች፣ ከነገ ወዲያ ትመጣለች። አሁን እሷ እንዲህ እየተሰቃየች ነው የምትኖረው። እንቀይ ስቃይ ኖርና ሆር ደግሞ ያስፈልግ እህል ደግሞ ትንሽ ነው የምትበላው። በፊት ትንሽ ትበላ ነበር፣ አሁን ግን አትበላም። አጠቃላይ አፏ ውስጥ ነው የሚላወሰው ዝም ብሎ እንጂ አትውጠውም። አፏ ውስጥ ልብ ውስጥ ታደርጋለች፣ በቃ ትመልሷለች። በቃ ይሄ ሳትበላ ሳትበይ ስቀር ይሄ ደነዝዛ ላይ ስለማታላምጠው በቃ ደንዝዟል። በቃ ማግኘት አትችልም።
በቃ ውስጥ ይዘው ብቻ ታላውሷለች። እንደምንም ብላ በውሃ ትውጣታለች። አንዷን እቺን የምታክል ነገር ሌላ የፈሳሽ ነገር ሚሪንዳ አጥሚት ነገር ነው። ሌላ ምንም የምትጠቀመው ነገር የለም። ልጆች ግን ራብ እየተጎዱ ነው። በዚህ በኩል እናንተ እርዳታ አድርጉላቸው። ብዙውን እሷ ተናግረዋለች። በቃ ይሄ ነው የምለው ነገር። የኢትዮጵያ ሕዝብ ደግ ነው፣ ያደርጋል። እርዷት። ይሄ የሚደረገው ማሽንም ግዙ፣ እሷም አለች እኔም አሉ። ያቅሜን ያህል አግዛለሁ፣ እረዳቸዋለሁ። ያቅሜን ያህል ገብቶሻል። ማሽኑ የሚኖር እሷም ስታግዝ እኔም አጥባለሁ አብሬ ማለት ነው። አሁን እነዚህ ልጆች ጠቡ ብትይ አያጥቡ፣ እኔን ከእሷ ጋርም ተባብረን እናጥባለን፣ አግዛቸዋለሁ። ይህን ብትተባበሯት አሁን የመድኃኒቷም አንድ ወር ካለቀ ላይቀበሉ ይችላሉ። እግዚአብሔር ያውቃል። ይሄ የሚቀየርላትም ውድ ነው። እሷ ተናግሯል። ሸቀ ሁሉን ነገር ይህ ሁሉ ነገር አለ። ብር ከየት ይመጣል? አሁን ይሄ 2000 ምናምን ብር የሚቀየረው ከየት ብር ይመጣል? ሁሌ አሁን የሰው ፊት ሁሌ እያየሽ መቼም እንትናት ይምላል። የሰው ፊት ብዙ ነገር አለ። ይህንንም እድሜ ለነሱ፣ ይሄ ሁሉ እድሜ ለነሱ። ለዚህ ሁሉ አሁን እንዲህ ደህና መድኃኒት ያገኘችው እድሜ ለነሱ በቃ። እና ለልጆቹ መረዳት አለባቸው፣ እሷን መረዳት አለባት። እናንተ ደግሞ ያቅማችሁን ያህል እርዳታ እንትን በሉ። በቃ መጀመሪያ የሰው ልጅ መረዳት ያለበት በህይወት ነው። በህይወት እያለች ካልተረዳዳች ከሞትሽ በኋላ ደረት መምታት ምንም ጥቅም የለውም። አላምንበት እኔ። በህይወት እያለች ሰው ያለው እኔ አቅሙን ያህል ይርዳ። በቃ ከሞትሽ በኋላ ብትረጂ ምን ጥቅም አለው? ምንም ጥቅም የለው። ይሄ ብሄን አላምንበትም እኔ። በህይወት እስካለች ግን ያለውን ያቅሙን። ይሄ ነው ትኔ በዛ ተነስም እያ ሰው ያቅሙ ኪስ ውስጥ ያለውን እኮ መርዳት ይችላል። ግድ ያ ሰው 2000 ብር 1000 ብር ይስጠኝ አይደለም። ለምን 10 ብር አትሆን ብትሰጥ ይሁን ነገር ሸፍ እንዳተል ቤቱን ድንች 10 ብር ብትገዛ ተቀቅለው ይበላሉ ልጆቹ። ሆድን ሁሉ ነገር እንዳስለመድሽ ነው። ስለዚህ ያቅሟን ያህል ሁሉን ነገር ትማርሽ። ልጆቹም ደግሞ እርቦት ብዙ ነገር በድንች በባዶ በቃ እርቦት በቃ ድንችን ቀቀለው። በቃ ሶፍ እዚህ ያስገባውን አስተካከልኩና በድንች አጥበ ቀቅ እነሱ ገዝተው መጡ። አቃጠለው በቃ ድንቹ ተቃጠለ። ሳይበሉትም ውሃ ሳያርም ሳይበሉትም እርቦትም ሳይበላውም ምን ሳይ ድንቹ ዘዋረረ ተቃጠለ። ያለ ውሃ ጥሉት። ያለ ውሃ ነው የጣደው ድንቹን። ተመልሼ ነገ ጠዋት ስመጣ ድንቹን ያለ ውሃ ጥሉት ተቃጠላለች። አይበላም ምን አይልም እርቦታል። ለራታቸው ሊበሉት ነበር እነሱ ገዝተው የመጡት። ቀቀለው ያለ ውሃ ነው የጣደው። እሱ በውሃ የሚጣድ አልመሰለውም ልጅም ስለሆነ አሮ ድብን ነበር። ድሱም ተበላሽቷል፣ ድንቹም ተበላሽቷል፣ ተጣለ። ያው በነጋታው እነሱ ናቸው ቁርስ ቡና ያላመጡት ነገር የለም። የዛን ሰዓት ሁሉ ነገር አድርገው ተንከባከቧት። ልጆቹንም እንትን አሉ። አሁንም በእነሱ አይን ያሉት ልጆቹ። ስለዚህ ያቅማችሁን ያህል እናንተም ሆነ ሺብሬ እንደምታት መንቀሳቀስ አትችልም እና ከዚህ በፊት የተወሰነች ብር ነበረች ባንክ ማለት ነው። አንዳንድ ነገር ለልጆቹ ለማድረግ ፈልገን ያንን ለማውጣት ፈልገን በጣም ነው የተሰቃየ ነው። ፒያሳ ሄደናል፣ 4 ኪሎ ሄደናል እና ፊርማው የበፊት ፊርማና የአሁን ፊርማ አንድ አይነት አይደለም። በጣም ነው የተሰቃየ ነው። አሁን ማዞሪያ ፈረንሳይ አካባቢ መተን የምናውቃቸውም ሰዎች ስለነበሩ ለምንም በእጅ በጣቱ አሻራ እንትን ተብሎ ወደ 6-7 ወረቀት ቀደው ነው በመከራ በቃ ተባብረውን ውጭ ወጥተው አይተው ፎቶ መታወቂያን በማወት ያንን ብር ሊሰጡ ነው የቻሉት። እና አሁን ሺብሬ ወጣስ ማውጣት ስለማትችል ከኛ ማህበር አንድ ነው የሆነና አንድ ደግሞ የኛ ማህበር አባል ሆነን በሁለት ሰው ስም ቡክልን ከፍት አስበናል ነገ ጠዋት ማለት ነው። እና ያንን ቡክን ከፍትና ለሺብሬ የሚያስፈልገውን ነገር አብረን ሄደን ነው የገባውን ሳንቲም ቼክ በማድረግ የሚያስፈልጋትን ነገር እንዳላችሁት ማሽን የሚረዳን ካገኘን ረዳን፣ ካልረዱን ደግሞ ማሽን የሚሰጡን ሰዎች ካጠ ከሚገባው ሳንቲም ላይ በቂ ሳንቲም ከሆነ ማሽኑን ለመግዛት እነዚህ ሰዎች የሚያስፈልጋቸውን አስቤዛ ለማድረግ በጣም ህመም ሲብስባት ደግሞ መኪና ያስፈልገናል። ኮንትራት መኪናም ይዞ ለመሄድ ገንዘብ ያስፈልጋል። መድኃኒቷን ለመግዛት ገንዘብ ያስፈልገናል። ሰራተኛ ሲቀጠር ገንዘብ ያስፈልጋል። ያንን እቺ ሴትዮ ወጥታ ማድረግ አትችልም። አማክሪያት ነበረ። በቃ ያለችሁኝ እናንተ ናችሁና እናንተ እንደምታደርጉት አድርጉልኝ ነው ያለችው። ሺብሬ ቡኩ በእኛ ቢሆን ነው አይደለም የምትፈልጊው? እና እንደዛ ስለሆነ ፍላጎቷ እኔም ብቻዬን ቡኩ እንዲከፈት አልፈልግም። አንድ አባላችን የህሌናችን ማህበር አባል የሆነ ሰው አንድ ይሆንና አንድ ከኔ ጋር ተደርጎ በነገ ጠዋት ሄደን ቡክን ለመክፈት አስበናል። ያንን ቡክና ከፍትና ፎቶ ራሴ ይዤ ፎቶ በመነሳት እናንተ አያይዛችሁ ሚዲያ ላይ እንድትለቁት። ምክንያቱም እችን ሴትዮ አንደኛ ስታወጫ ስታወርጃት ስቃይ ነው። ሶስት ጎማ ተሸከማ አትችልም። እንደገና ስጋው አልቆ እንደምትወት ሁሉ ነገሯ አሰልስሏል። ከባድ ነው ለኛም። ስለዚህ ሁለት ሆነን ቡክን እንከፍትና በዛ አካውንት እያስገቡልን የምንፈልገው ነገር ሲኖር ያው አባሎቹ ሁለት ብቻ አይደለንም ብዙ ነን፣ ግን ያው ቡኩን በሁለት ሰው ስም እንዲከፈት ነው እኛ። ከዛ የሚያስፈልገው ነገር ሲኖር የመጣን በየቀኑ ቼክ ስለምናደርጋት እንትን ስለምንል
የሚያስፈልገው ነገር ከዛሬ ለማድረግ አስበናልኛ ማለት ነው። እና ሷንም ይሄን ነገር ቀና ማክረናት ነበር። እናንተው እንደምታደርጉ አድርጉ፣ እኔ ምንም ማድርገው ነገር የለም ብላችሁ እጄትዮ እግዚአብሔር ምሮልን በህይወት ከቆያችሁልን እግዚአብሔር ይስጥ በቃ ተመስገን ብለ ነገ ቀሪ ህይወታን ተስተካክላ ትኖራችሁ። እግዚአብሔር ደግሞ ካልፈቀደና የሚመጣው ነገር ከመጣ ደግሞ የተረፈው ሳንቲም ለልጆቹ በሁለቱ ስም ይከፈትና ከዛ አውጥታ ወደ ልጆቹ አስገብታ ነገ ያድጋሉ እነዚህ ልጆች። ገና የሚረከበን ሰው ያስፈልገናል፣ ብዙ ብዙ ነገሮች አሉ። ገባሽ? አሁን እሷ ካጠገቧ እንዲርቁ ስላልፈለገች ምንም የተወሰነ ነገር የለም በልጆቹ ላይ። ነገ እሷ የሆነ ነገር ብትሆንብን እኮ ወጣ ፋንታቸው ምን እንደሆነ እንኳን አናቅም እኛ። ገብቶሻል? ስለዚህ እግዚአብሔር ረድቶን ባለሀብቶች ጥሩ ነገር ካደረጉልን እስካለች ድረስ ተጠቅማ፣ ካልሆነ በልጆቹ ስም ከፍተን ያንን ከዛ አውጥተን ወደ እነሱ እናደርጋለን። ነገ ሲያድጉ የሚያስፈልጋቸው ብዙ ነገር አለ፣ ያ ተቀማጭ እንዲሆንላቸው ያው ከተረፈ ከሆዳቸው ማለት ነው የሚገባው ነገር። እና እንደዛ አስበናል። ያው ነገኛ ቡኩን ስናወጣ ለሁለት ፎቶ ይዘነው ተነስተን ለእናንተ እንልክላችሁና አያይዛችሁ ሚዲያ ላይ እንድትለቁት ነው እኛ ፍላጎታችን ማለት ነው። አካውንቱን ከፍተነዋል። በሁለት ሰው ስም ላይ ተከፈተ፣ ለሴትዮ የሚገባበት ማለት ነው። ስለዚህ ከፍተነዋል። በሁለት ሰው ስም ተከፍተ እንደ ማስረጃ መንቀሳቀስ ስለማትችል በእኛ ስም የተከፈተ ስንተኛ ክፍል ነው የምትማረው? ማርቆስ ድትወድ ያረጋጉለት